ጤናስጥልን የተከበራችሁ ተመልካቾቻችን የዛሬ እንግዳችን ዶክተር ያቆብ አርሳሉ ይባላሉ በአዲስ አበባ ዩኒቨርሲቲ ፖለቲካል ሳይንስ እና ዓለም አቀፍ ግንኙነት መምህር ሲሆኑ የውሃ ፖለቲክስ ላይ ደግሞ ተማሪዎችን ያማክራሉ ያስተምራሉ በተለይ ደግሞ በአባይ ዙሪያ በርካታ ምርምሮችን ያደረጉ ሲሆን ታላላቅ ስብሰባዎችንም እንዲሁ የመሩ ናቸው በተለይ ስለ አባይ የሚቆረቆር ትውልድ ወይም ምሁራንን ከማፍራት አኳያ ደግሞ በሀገራችን ታላቅ ሰው የሚባሉ ሰው ናቸው የኒህን ታላቅ ሰው የህይወት ተሞክሮ ለማካፈል በመኖሪያ ቤታቸው ተገኝተናል ዶክተር ያቆብ የትና ከነማን ተወለዱ የሚለውን ጥያቄ አስቀድመን ጨዋታችንን እንጀምርስ? ይቻላል ተወለድኩት በከምባታ አውራጃ ይባል በነበረው አሁን በደቡብ ክልል የሚገኝ ዞን ነው እዛ ነው ተወለድኩት። አባቴ አርሳኖ ይባላል ገበሬ አሁን በወታ የለም አርሳኖ አጥቶ እናተም እንደዙ በወተለች ገበሬ ናት ከባሜ ሰደቦት ባላለች የልጅነት ጊዜውን እንዴት ነበር ያሳለፉት እስኪ አኔ እስከ ሁለተኛ ክፍል ድረስ በሰፈሬ ነው የተማርኩት ያያማ ይባላል ቦታው ትንሽ ትምህርት ቤት አለች እስከ ሁለተኛ ክፍል ትምህርት የሚሰጥባት እዛ ተማርኩ ሱን እንደጨረስኩ ለኔ ቅርብ የነበረው ትምህርት ቤት ቀጥሎ ባለው አውራጃ ወላይታ አውራጃ ቅድስት ማርያም ትምህርት ቤት ይባላል እዛ ሄጄ የአራት ሰዓት መንገድ ቢሆን ነው እዛ ጋር ያደርኩ እዛ ተማርኩ እስከ ስድስተኛ ክፍል ስድስተኛ ክፍል እዛ ከጨረስኩ በኋላ አዲስ አበባ መጥቼ ላዛርስ ሴሚናሪ በሚባለው ከሰባተኛ ክፍል እስከ 12ኛ ክፍል ተማርኩ። ከዛ በኋላ ወደ ዩኒቨርሲቲ ሲገቡ እንዴት ነበር? ያኔ ብዙ ተማሪም አልነበረ ግን ቢሆንም ውድድሩ ቀላል አልነበረ እና 12ኛ ክፍል አለፍኩኝ። ከዛ ፍሬሽማን ፕሮግራም ገባሁ በ1965 ዓ.ም የመጀመሪያ አመት እንደምታቂ ወም እንደሰማሹ እንጂ እንኳን አልደረስሽበትም ያኔ ፍሬሽማን ፕሮግራም የሚባል አለ አጠቃላይ ትምህርት የምንማርበት ጂኦግራፊ ታሪክ እንግሊዘኛ ተለያዩ ኮርሶች አማርኛ አንድ ሁለት ኮርስ አለ ሳይኮሎጂ ሎጂክ እንደመሳሰሉትን እንማርና በአመቱ መጨረሻ ላይ በውጤታችን ፊልድን መርጣለን በየዲፓርትመንቱ ባሉት ፕሮግራሞች ለመግባት እንወዳደራለን ፎርም ሞልተን በዛ ውድድር መሰረት እንግዲህ እኔ የመጀመሪያው የመረጥኩት ፖለቲካል ሳይንስ ለማጥናት ነው እዛው ስለተቀበሉኝ በቀጥታ ፖለቲካል ሳይንስ ገብቼ ትምህርት ቀጠልኩ። ዝንባሌው ግን ከየት መጣ ፖለቲካል ሳይንስ ለማጥናት? እርግጥ ነው ጥሩ ጥያቄ ነው። ቀደም ሲል እኔ ሁሉ ጊዜ ፈልግ የነበረው ዓለም ማየጀ ለመማር ነበረ እርሻ። ምክንያቱም በልጅነቴ ኤሌመንተሪ ትምህርት ቤት ሆኜ የእርሻ ኤክስቴንሽን አስተማሪ የመንግስት እርሻ ክፍል ኤክስፐርት ነው ግን በየትምህርት ቤቱ እየሄደ የቡና አተካከል የስኳር ድንች አተካከል የእንሰት አተካከል እያለ ያስተምር ነበር ክፍል እየወሰደ ገበሬዎቹንም ይረዳል ትምህርት ቤቱም እየገባ አብዛኛው ገበሬ ልጅ ስለሆነ እሱ በጣም ሳበኝ እና እርሻ ነው ማጥናት ያለብኝ ብዬ አሰብኩ። ነገር ግን ሃይ ስኩል ሆኜ የሳይንስ ትምህርት አስተማሪዎች እስከዚህም ብርቱ አልነበሩም። የሳይንስ ትምህርት የበረታ ትምህርት ስላልነበረ ውጤቴ እንደ ሶሻል ሳይንስ ትምህርት አልነበረም። ስለዚህ ዞሮ ዞሮ ሶሻል ሳይንስ መርጬ ፍሬሽማን ገባሁ።
يعني أدرس باي إنفستي بزو يتمارين كسكاسة نبارة يبلط كان بابي الدرجال قدامهم ثارتهم سب سباهم هول قوم قوم تامبلو يبلط كان نبارة بس عن كزينا بتلاقيهم بلط كان ساينس هيك كبابي علوت የኛሲን የነበሩ ተማሪዎች ጎላ ብሎ የሚታዩ ንግግራቸውም የሚመስል እንዲህ አይነት ነገር ስለነበረ አይ ይሄ መቼም ጠቃሚ መስክሞን አለበት ይሄ እዛው ውስጥ ገባ የመጀመሪያ ዲግሪዎትን በፖለቲካል ሳይንስ ከያዙ በኋላ የት ነበር ሄዱት እንግዲህ በሁሉም ዲፓርትመንት ተማሪዎች የመጨረሻ አመታቸውን ሲጨርሱ የዩኒቨርሲቲው የተማርሽበት ዲፓርትመንት ለአስተማሪነት ያወዳድራል ጥሩ ውጤት ያገኙት ጥሩ ውጤት ካገኙት መሃል ነበርኩኝ ነኝ ተወዳደርኩኝ እኔና ሌሎች ሁለት ጓደኞቼ ያስተማርነት የግራጁዌት አሲስታንት ነው የሚባለው ትምርቱን ጨርሷል ተቀጥሯል ግን ግራጁዌት አሲስታንት ማለት ምሩቅ ረዳት እንደማለት ነው ብርቱ ነው ስራው ደግሞ አጥጋቢና አዳጊ መስሎ ከታየ ወደ ረዳት ሌክቸረርነት ካነበት በኋላ ይቀየራል እንግዲህ በዛ ስርዓት ዩኒቨርሲቲ ውስጥ ተቀጥሬ 3 አመት በማስተማርና በመርዳት የመጀመሪያ አመት ያስተማርኩ በመርዳት ቆየሁ ስራ ጥሩ ነው ተብሎ መሆን አለበት ነበር የሚመስለኝ ወደ ረዳት ለክቸረርነት አደግኩኝ ሁለት አመት ሰርቼ የፉል ብራይት የሚባል የአሜሪካን ኮንግረስ ስኮላርሺፕ ተወዳደረኝ እሱንም ማጋጣሚም እንግዲህ ወድድርም ይመስለኛል አሸነፈ ወደ አሜሪካ ሄድኩኝ ማስተርስ ዲግሪዎችን ለማጥናት ምን ያላመት ቆየሽ? ሁለት አመት ተኩል ነው ቆየሁት። ትምህርቱ የሚፈጀው አንድ አመት ነው። ምክንያቱም እኔ ነበርኩበት ዩኒቨርሲቲ ኦሃዮ ዩኒቨርሲቲ ነው የሚባለው የፌደራል መንግስት ተቋም ነው። በአንድ አመት አራት ሰምስተር ትምህርቱ ያልቃል። ምክንያቱም ፉል ብራይት ስኮላርሺፕ ያለ ሰው ሌላ ስራ መስራት አይፈቀድለትም። ስኮላርሺፑ ተከበረ ነው ዳና ስኮላርሺፕ ነው ሌላ ስራ ባትሰሪም መኖር ትችያለሽ አላዋንሱ ጥሩ ነው የመጻፍቱ የቤት ክራዩ የኢንሹራንሱ ጥሩ ስለነበረ አራት ሰምስተር ከተማርሽ ትጨርሻለሽ እኔ ግን ስኮላርሺፑን እንደገና ሌላ አመት ስላራዘሙልኝ ሌላ ዲግሪ ደግሞ አጠናው በመጀመሪያው አመት ኢንተርናሽናል አፌርስ ጨረስኩኝ ከዛ በኋላ ደግሞ ኮምፓራቲቭ ፖለቲክስ እና በለተብጥቁ አመት ተኩል ሁለት ማስተርስ ዲግሪ በዛ ሰራ ከዛ ወደ ፒኤችዲ በዛው ላይ ነው ተመልሰው ወደ ተመልሼ የመጣሁኝ ፒኤችዲ እንኳን እድሉ ነበረኝ አድሚሽንም አግኝቼ ነበር ልብ ሁለት ልብ ነበረኝ አንዱ ልብ ተመለሰልኛል ሌላው ልብ ፒኤችዲን ሰርተ ለምን አትመለስም ይላል ግን እንግዲህ ያኔ ከዛሬ መገመት እንደምትችው ከዛሬ በለጠ ወጣት ነበርኩኝ እና ስለ ኢትዮጵያ ብዙ የሚወራበት ጊዜ ነበር በአብዛኛው ደግሞ የረሃብ ጊዜ ስለነበረ በፈረንጆች 1984 85 ችግር የሚባል ጊዜ ነበር ለማ ይገርማል ወጣትነት ብዙ አይነት የቀረነት የተገላ ሐሳብነት እንትን ስለነበረው እኔም በዛው ውስጥ የገባው መስለኛል በኢትዮጵያ ውስጥ የኛል ሰው ሞተ የኛል ሰው ተቸገረ ሲባል እኔ በሌላ ሀገር መንግስት ገንዘብ እዚህ ገንዘቡ በክቶኝ እየበላው አልፎ ተርፎም ከሌሎችም ጋር እየተጋራው ምን ይባላል ያሳፋሪ ነገር ነው ይመስለኝ የነበረው ወነቱ ከልቤ በጣም አሰኩኝ ሌሎቹ ደግሞ የለም በዙ ብትጨርስና ብትድሻላል ይሉኛል ከዚህም የምጻፉልኝ ብዙ አስተማሪዎችም አማካሪዎችም አለቆችም እንደ አንድ ከወጣ ጨርሰበት መጣ ይሻላልም የሚሉ ደብዳቤዎች ላኩልኝ ነበር ግን ተመለስኩኝ ይቀርብኝ ግዴ ዶክተር ባሎን ቢያንስ ቢያንስ እስኪ የማግዝም ነገር ይኖራል ብዬ መጥቼ እኮ ያገዝኩስ ብዙ ነገር የለም ደሞዝም ትንሽ ነው አቅምም ትንሽ ነው
ችግሩም ብዙ ነው ለቤተሰቦቹ እንኳን በጣም ይረባ ነገር አደረኩ ለማለት አልችልም ግን ሐሳቤ በጣም ስለተሰቀለ ኮንፍሊክት ውስጥ ስለነበርኩኝ መምጣት ነው ወደድኩኝ በጣም ደስ አለኝ ሲመጣ በጣም ደስ አለኝ እንኳን ምዛል ጋር ያን እንኳን መልቀጠልኩ በዚህ አሰብኩኝ ተመለስኩ መጀመሪያ ዲግሪ ጀምሮ እስከ ዶክትሬት ዲግሪ ድረስ የመመረቂያ ጽሑፉን በአባይ ዙሪያ ነው ያደረኩት ይባላል። እውነት ነው? ከሆነስ እንደው ይሄ ዝንባሌ ከምን መነጨ? የመጀመሪያ ዲግሪ በናይል ነው ጻፍኩት። ዝንባሌ ከየት ነው የመጣው? እኔ አራተኛ አመቶኜ የሶማሊያና የኢትዮጵያ ጦርነት ይካሄድ ነበር። እና በዛ ጦርነት ጊዜ በጣም የተፋፋመ ጦርነት አብዛኛው የኢትዮጵያ ምስራቅ ክፍል ሶማሊያ ወሰደችው ባላል ሚሊሻ በመቶ ሺህ የሚቆጠር ሚሊሻ የደዛው ቀለጠ ተደበደበ ነገር ተያዘ ይባላል ብዙ አመት እንትን ነበር በጣም ጭንቅ ነበር በተለይ በዛ ወረራ የተነሳ በዚህ ውስጥ ያለን ከ ዴይሊ ሜል ይመስለኛል ለንደን ውስጥ የሚታተም ጋዜጣ ያነ ኢሴ ሄደን እናነባለን ያነ ሳነብ የግብጽ መሳሪያ የጫነ የግብጽ አውሮፕላን ኬንያ ናይሮቢ ላይ ግራውንድ ይሆናል የኬንያን መንግስት ጠርጥሮ ኖሮ ያነ አውሮፕላን ሲያወርደው ውረድ ብሎ አስገድደው ማለት ሲያወርደው የጫነው መሳሪያ በሙሉ ለሶማሊያ ለመውሰድ ነበር እና ይሄንን አነበብ ትንሽ ቆጨኝ ሶማሊያ ውስጥ ግብጽ የምታረጋው እርዳታ በተለይ በጦርነት ማህል መሳሪያ ጭና ወሰደችበት መቼም ሶማሊያን በግል በማፍቀር ልጇ ወይም ክርስቲና ልጇ ስለሆነ ሳይሆን ይሄ ኢትዮጵያን የተመለከተ ነገር መሆን አለበት በየበ ፍትም ስለናይል አልፎ አልፎ መነበቡ ነገሮች አሉ እናነባቸው ነበር ከዚህ ጋር ሳያይዞ ይሄ ተከናኘ ነገር ነው እንግዲያው ይሄ በስርዓቱ መጠናት አለበት ይሄንን የተማርነት ወቅት እንድል መጠቀም አለብን ብዬ ተም ወረቀት ጻፍኩኝ አስተማሪ በጣም እንን ወደደው ለምን ይሄን ወደ ቴሲስ ጨምራ ተመራመርም ማለ ተደሰትኩኝ እንግዲህ በዛ ነው የቀጠልኩት እንግዲህ ዋና እቺ ማንቀሳቀሻ ቆስቋሽዋ የግብጽ አውሮፕላን መሳሪያ ጭነው ለሶማሊያ ሲወስ ኬንያ ለመውረዱ ትልቅ ክሊክ ያደረገው ጉዳዩን ለዚህኛው እሱ ነው ከዛ የዶክትራል ምርምሬን ሙሉ በሙሉ እንግዲህ መስራት አለብኝ ብዬ በሱ ነው የሰራሁት እርግጥ እንግዲህ በአንድም በተማሪ ሆኜ ከጀመርኩበት ከ72 ጀምሮ እስከ ዛሬ እንግዲህ 31 ዓመት መሆኑ ነው ሁሉ ጊዜ በፊት ለውል የምለው እንደው የማየው ነገር ሁሉ ትርጉሙም ለመስጠት ለማንበብም ማስተዋሻ ለማያዝ መጻፍትም ለመግዛት ኮንፈረንስ ላይ ማቀርበው ነው ወረቀት ቀድሜ የሚሰጠው በዚህ በናይል ጉዳይ በብዛት ከመሰራቸው ምርምሮች ትኩረት በዚህ በውሃ ፖለቲካ ላይ ነበር ከታተላለሁ ጻፍታ ነባለሁ መጻፍቱም ነገሮች ክሪቲክም አረጋለሁ እና በጥንቃቄ ለመከታተል እሞክራለሁ ኢንተርቪውም ሲጠየቅ እሰጣለሁ ብዙ ሌክቸሮችን እሰጣለሁ አዲስ አበባ ዩኒቨርሲቲ ከማስተምሮ ትምህርት ጋራ በፖለቲክስ እንደሆነ ጋራ አያይዛለሁ።
ስለሀገራችን የውሃ ፖለቲካ ሲነሳ ወይ ስለውሃ የሚያውቅ ሰው ከተነሳ ዶክተር ያቆብ የመጀመሪያው ናቸው ብዬ ነው የማምነው። ምናልባት አባይን ወይም ናይልን እንደው አባይ ስንል ኢትዮጵያ ውስጥ ያለው ነው አጠቃላይ ናይልን ስንናገር ከመጀመሪያው እስከ መጨረሻው ናይልን አልፋና ኦሜጋ በደንብ ያውቁታል ብዬ ነው የማምነው። እያንዳንዱ ደግሞ ምሳሌያቸው ውስጥ ለምሳሌ ጥያቄ በመንጠይቃቸው ጊዜ ነገሮቹን ወደ ናይል ቀይረው ነው የሚያስረዱን። ይሄንን ነገር የማደርገው የናይል ፍቅር በውስጣችሁ እንዲያድር ይሄንን ነገር የማደርገው አባይን በተመለከተ ያላችሁ አመለካከት እንዲሰፋ ለማድረግ ነው ብለው ነው የሚነግሩን። በተለይ ደግሞ በጣም በተደጋጋሚ ጊዜ የሚነግሩን ምንድነው ግብጻውያንና ሱዳናውያን ውሃውን እንዴት አቢዩዝ ያደረጉት እንደሆነ እንዴት በትክክል እንደማይጠቀሙበት። እኛ አሁን ለምሳሌ እንደው እንገነባዋለን በእንምነለው የህዳሴ ግድብ እናጠራቅመው ውሃ ግብጻውያንና ሱዳናውያን በትነት መልክና በአጠቃቀም ጉድለት የሚያጡት ውሃ እንደሆነ ይሄን ያጠቃቀም ጉድለታቸውንና ትነታቸውን የሚቀንሱበትን ሜካኒዝም ቢፈጥሩ ምንም የሚያጣላን ነገር እንደሌለ ውሃው ለሁላችንም በቂ አይነት ነገር እንደሆነ ነው የሚነግሩን። አንዳንድ ጊዜ ስሜታዊ ምን ሆነበት ጊዜ አለ መቼም ያው ስነናይል ወይም ስለ አባይ የማይቆረቆር ሰው ያለ አይመስለኝም። አሁን ያለውን የህዝቡን መነሳሳት ስትመለከቱትም የሚያሳየው ነገር ይሄን ነው። አንዳንድ ጊዜ ስሜታችን ውስጣችን እስኪነካ ድረስ ነው ነገሮችን የምንናገረው። እኔ ድለኛ ነኝ ማለት እችላለሁ ግድቡ በሚገነባበት ጊዜ ስለ አባይ ወይም ስለ ናይል መማሬ እኔም ጓደኞቼም በጣም እድለኞች ነን ማለት እንችላለን። ምናልባት ከኛ በፊት የነበሩ ሲኒየር ተማሪዎች ስለ አባይ ስለ ናይል ሲነሳ ምን ያህል እንደተጎዳንበት በእኛ ውሃ ምን ያህል እኛ እንደተጎዳን ሲሰሙ ውስጣቸው ስሜታቸው ሁሉ ይረበሽ እንደነበረ ነው የምናውቀው። ስለዚህ በናይል ጉዳይ ላይ ከሀስከፈ ያለው ነገር እያስተማሩ ነው ብዬ ነው እንግዲህ የምመሰክረው። የሆነ ፕሮግራም በቲቪ ወይ በሬዲዮ ተላልፎ ከሆነ በሚቀጥለው ቀን ወሬ ሁሉ እሱ ነው። ተማሪዎች ብቻ ሳይሆኑ እዛው የትምህርት ቤት ካምፓስ ህይወት ውስጥ ብዙ ሌሎች ሰራተኞችም አሉ እና እነሱ እንኳን አንስተው ይጠቅሳሉ፣ ያመሰግናሉ፣ ብዙ አስተያየቶች ይሰጣሉ። እና ሁሌ በጣም ያነሱ አንዴ አባትሽ እንዲህ ብሎ ያነገረውን ሁላ እየጠቀሱ ይናገራሉ። እና አንዳንዴ መልእክቱ ላይ ይልካሉ፣ ባይተዋወቁ መልእክት ይልካሉ። ስለዚህ እኔ ያው ደስተኛ በጣም ደስተኛ። የተከበራችሁ ተመልካቾቻችን ከዶክተር ያቆብ አርሳኖ ጋር የነበረን ቆይታ በዚህ አላበቃም። ሳምንት ቀሪ ታሪካቸውን ያጫውቱናል። የሳምንት ሰው ይበረን።